ደህና ናችሁ? እግዚአብሔር ይመስገን። እንደምናውቀው የወጣት ህይወት ወል ቴክኒካሊ የሰዎች ሁሉ ህይወት አንደር ኮንስትራክሽን ነው አይደል? በሚሰራው ግንባታ ላይ ነው። በተለይ ደግሞ የወጣቶች ሲሆን በጣም ብዙ መቆርቆር፣ መቆፈር፣ መተከል ብዙ ያለበት ነገር ስላለ አንደር ኮንስትራክሽን ነው። ስለዚህ ደግሞ ብዙ ወጣቶች አሉ። የኢትዮጵያ ህዝብ ደግሞ እንደምናውቀው ብዙ ወጣት ስለሆነ አይ ቲንክ እሱ ኢሹ ላይ ማውራት ሳያስፈልገን አይቀርም። አሁን ደግሞ እንደምናውቀው በጣም ቻሌንጅ እየሆነ የመጣው ሀገራችን እያስጨነቀ የመጣው ቤተሰብ፣ ቤተክርስቲያን፣ ኢቭን የመንግስት ተቋማት እያስጨነቀ የመጣው የሴክሹዋሊቲ ጉዳይ ነው። ምን ትላላችሁ ስለ ሴክሹዋሊቲ ጉዳይ? በጣም በርኒንግ ኢሹ እንደሆነ አውቃለሁ። ሜስ ከመተርጎም አለበት ብዬ ነው የማስበው። ሴክሹዋሊቲ ስንል ምንድን ነው? ምናልባት ቋንቋችን ለዛ የሚሆን ቃል አለው ወይ አላውቅም። ጾታዊነት ተብሎ ሊተረጎም ይችላል ብዬ አስባለሁ፣ ግን ተተርጉሞ ነው መጀመር ያለበት። ሴክሹዋሊቲ ስንል ምን ማለት ነው? እኔ እንደ ሀፒታይት ወይም ደግሞ እንደ ፍላጎት ነው ማየው። ሰው ሲወለድ የምግብ ፍላጎት አለው። ያ ፍላጎት ደግሞ ፐርፐዝ አለው፣ ሰውነት አላማ አለው። ሰውነታችንን መገንባት አይደለ አላማ። ስለዚህ ጾታዊነት ወይም ሴክሹዋሊቲ የሚባለው ነገር ደግሞ ይሄ ሴክስ የሚባለው ነገር በሰውነታችን ውስጥ እንደ ፍላጎት ነው የተቀመጠው። አላማ ደግሞ አላማው በውስጡ የተቀደሰ እርካታ ከእንደገና ደግሞ እንድንበዛ እና እንድንዋለድ የሚያደርገን። ስለዚህ ከዛ ነው ከመተርጎም ያለበት። ስለዚህ ሴክሹዋሊቲ ብለን የምናስበው ራስ በውስጣችን ያለ የሴክስ ፍላጎት፣ ጾታዊነት፣ ራስን እንደ ወንድ መቀበል፣ ራስን እንደ ሴት መቀበል፣ አካላችንን ወይም ለሴክስ የተፈጠሩትን አካሎቻችንን በጤነኝነት መያዝና መቀበል፣ እሱ በራሱ ሴክሹዋሊቲ ነው ብዬ ነው የማስበው። በአብዛኛው ምስክርም ብሎታል እንደ ቤሲክ ዴፊኒሽኑ ፍላጎት ነው። ውስጣችን ልክ እንደተባለው የምግብ አፕታይት አለ፣ ለብዙ ነገሮች ፍላጎት አሉ። ስለዚህ ይህም አንድ በተፈጥሮ እግዚአብሔርም ሲሰራን ያስቀመጠው አንድ መሳሪያ ነው። ከዛም ባለፈ ምናልባት ትንሽ እንደው ጠለቅም ለማድረግ መታወቂያ መንገድ ነው። በትክክለኛው ቦታ ኤክስፕሬስ ሲደረግ ይሄ ውስጥ ይሄ ከአካላዊው ባለፈ የነፍስ ቁርኝት ሁሉ ይካሄዳል። ኤግዛክትሊ በተገቢው መንገድ ሲፈጸም ሰክስ የምንለው ወይም ግንኙነት ስንፈጥር። ምክንያቱም እንደ ወደ ድሮ አማርኛ ብትሄዱ መጽሐፍ ቅዱስ ላይም ብናይ አዳም ሚስቱን ምን አለ ይላል? አወቃት አይደል? ኤግዛክትሊ በምን ያው በዛው ተግባር ውስጥ ይሄ ኮኔክሽን አለ። ኢንቲሜሲ ያለው የትውውቅ ጣራው እሱ እኮ ነው ማለት። እኔ እናንተ የምንተዋወቅባቸው ሌቭሎች አሉ። በቋንቋ ልንተዋወቅ እንችላለን። አብሮ በመብላ በመጠንጣት ልንተዋወቅ እንችላለን። ሰውን በዛ ሌቭል ገብቷል፣ አብሮ አልጋ ላይ ተኝቶ በዛ ሌቭል ማወቅ የትውውቅ መጨረሻው እንደሆነ ነው የሚያሳየው። በአካል ደረጃ ፊዚካሊ መተዋወቅ ነው ብዬ ነው የማስበው። ኤግዛክትሊ እግዚአብሔር ሁሉ ያቆራኛል ይባላል። አንድ አካል የሚሆኑበት ሀሳብ አንድ ናቸው ስንል እኮ ማቴማቲክስ አይሰራም። አይ ኖ ኖ አይደለም፣ ተደምረው ሁለቱም ታክሲ ላይ ሲከፍሉ የሚከፍሉት ለየብቻ ነው። ያ ማለት አንድ ናቸው ስንል ግን በሀሳብ በአመለካከት በስሜት ሳይቀር ተቆራኝተዋል ከዛን ጊዜ ጀምሮ። ኤግዛክትሊ። ከዛ ደግሞ ፊዚካሊ ኮንሱመት የሚያደርግበት ይሆናል ማለት ነው። ስለዚህ መደመር የሚለው ኮንሰፕት እንዳይሆን ብለው አይ ከሱ ጋር ተያዛል። ስለዚህ ሴክሹዋሊቲን ደግሞ ስናስብ ያው እንግዲህ ጾታዊነት ከሚለው ሴክሹዋሊቲ ትንሽ ሄቪ ስለሆነ ሴክሹዋሊቲ ብዬ ነው ከዚህ በኋላ ማወራው። እና ሴክሹዋሊቲ ስናስብ ከተፈጠርንበት ነገር አንዱ ነው። ላይክ ኢትስ ኖት ኤቭሪቲንግ፣ ሁሉም አይደለም፣ አንዱ ነው። አላማ አለው ለምን እንደተፈጠረ አይደለ? እሱን ስናስብ ቅድም ምስክር ያነሳውን እሱን ፒክ ላድርግና ጤናማ አይደል? ቁርኝቱም ጤናማ መሆን መቻል አለበት። ግን እሱ ጤናማ ደግሞ እንዳይሆን ብዙ ነገር አለ አይደል? ጤናማ ሲሆን ሴክሹዋሊቲ ወይም ሴክሹዋሊቲ ሴክሹዋል ፒውሪቲ የሚባል ብዙ ነገር አለ። ሴክሹዋል ፒውር ነው ወይም ጤናማ ነው የምንለው ሲጀምር ለምንድን ነው ጤናማ የሚሆነው? ሲቀጥል ደግሞ እንዴት ጤናማ የሚሆናል? በኋላ እናየዋለን። ግን ለምን ጤናማ ይሁን ምን ታስባላችሁ? እኔ ዝም ብዬ ሳስብ ለምን ጤናማ ይሁን ሲባል የተፈጠረበትን ፐርፐዝ ሚት ማድረግ ስላለበት ብዬ አስባለሁ። ማለት እግዚአብሔር መጀመሪያ ሲፈጥረው ለማናችንም ሲፈጠር ለሆነ አላማ ነው የተፈጠረው። ጆሮ ማየት አይችልም፣ አይን መስማት አይችልም። ማለት የተፈጠረው ለማየት ነው። እዚህ ሴክሹዋል ኦርጋኖቻችንም ለሆነ ፐርፐዝ ነው የተፈጠሩት። ስለዚህ ለዛ አላማ መዋል አለባቸው። ግን ደግሞ ያ አላማ ባውንደሪ ያለ ይመስለኛል። ምን ታስባላችሁ? አሁን እንደውም ጤናማ እና ጤናማ ለመሆን ያው እንዳልሽው ተግባሩን ፈጽሟል አልፈጸመም። አንድ ነገር ከተግባሩ ውጪ ስናውለው ጤነኝነቱን ያጣ። አሁን ቶሎ አማርኛው አልመጣልኝም፣ ግን ይሄ ምንድን ነው ዩዝ ኤንድ አቢዩዝ የምንለው በእንግሊዝኛ ዩዝ፣ ይሄ
ኩባያ ለተፈጠረበት ዓላማ ጥቅም ላይ ሲውል አቢዩዝ ግን ከዓላማ ውጪ ሳውለው አብኖርማል ሆነ ከተበተ ዚሆነ አብኖርማል ዩዝ ማለት ከዛች ከተለመደችው ስናወጣው ስለዚህ አሁን ፕራይርም ነው መስም ቀድም እንዳለው የተፈጠረበት ዓላማ እንዳለው ከዛ ሲወጣ አብኖርማል ይሆናል ፕሪቲ ማች ይሄ ነው እንግዲህ አንተ እንጨምረው በአካል ደረጃ የተሰጡን እያንዳንዳቸው ነገር ዓላማ አላቸው በሚለው እንስማማለን። Yes. እነዚህ ዓላማቸውን ደግሞ የሚያሳኩበት መንገድ ስናስተዳድራቸው ነው። Yes. በተገቢው መንገድ ስናስተዳድራቸው። ስለዚህ ሚሱ ያሉትን አካሎች ለማስተዳደር የተሰጠው ነው ሚሱ ነው ሪስፖንሲብል ለነዚህ አካሎች አንተ ሪስፖንሲብል ነህ እነዛን ነገሮች ለማስተዳደር። ስለዚህ አይንህን አይን ላልተሰራበት ነገር አፍንጫና አፍንጫ ላልተሰራበት ነገር ስትጠቀሙ የሚያመጣው ጉዳት ያክል ሴክሹዋል ኦርጋኖቻችንን ተገቢ ላልሆነ ነገር የምንጠቀም ከሆነ አደጋ ላይ ይወስደናል። አንዱ እሱ ነው። ሁለተኛው ግን እዚህ የምናያቸው ኦርጋኖቻችን ተያዥነታቸው ከውስጣችንም ጋር ነው፣ ከውስጥ ማንነታችን ጋር የተያዙ ናቸው። ማለት ነው ለምሳሌ አንድ ነገር ሲያሸት አፍንጫችን ሲያሸት የምግብ ፍላጎቱ ይነሳል። ስለዚህ እኔ ለምሳሌ ጨጨብሳ ወዳለሁ ጨጨብሳ ሲሸተኝ ጨጨብሳ ወዳለሁና እሱ ሲሸተኝ በውስጤ የምግብ ፍላጎት ይመጣል። በተገቢው መንገድ ባላስተዳደረው ግን ቤንዚን ሲሸተኝ የሚርበኝ ከሆነ ትክክል አይደለም ማለት ነው። ስለዚህ ሴክሹዋል ኦርጋኖቻችን በትክክለኛው መንገድ ካላስተዳደርናቸው ምናልባት ስልኬን ሳየው ለምንድን ነው ለሴክስ የምነቃቃ ከሆነ ችግር አለ ወይ ብቻዬን ስሆን or movies at movies are online በርስ ዘጋ Facebook ስጠቀም እሚነቃቃ ከሆነ ቀድሜ ያስተማርኩት ጤነኛ ያልሆነ አስተዳደር አለ ማለት ነው። exactly ያንን ነው ጤነኛ ማለት። ስለዚህ ጤነኛው የሆነው ምንድነው ለትክክለኛው sensation ትክክለኛ ምላሽ መስጠት ይችላል።